رأسون يجلس اللي قال لي الكتن مثالي أنسجي وده حسابي جواله عن ترى ابن شداد ميبال عند جقنا بجقنا النتي ميتاوك سو نبرنا من ما ينت في الميالي يسو تقينتو يالاش النفبت يلم بتعامل لهنيانو شنفتن لما قبل في الصوم فقادن يدلم سنونو جقنانو عن ترى كتباله بعربو تشو تاريك ويم مصحف تلاي يجيغن النت تمثاليت تدرغو يوسدان صناتون كم ياسايو كستاتوچ عندو كاند سو غار مان نو صنو سكي مان نو همم يميقواقوام سكي نو ودادر تبابالونا اشي طاتهن اني افوست اسغبا اني دغمو يان تافوست طاتين لاسغبانا انداچن انداچنن ينكسنا مان نو همم تقواقمو يمياشنف تبابالو يبالان انا ሁለቱ منكس جمرو مچرشا لا ياኛو سويي ا بلو عفون سيكفت السجون اوطا عند سكند عنديت سكند بتتاغس نورو انت تاشنف نبر بزاچ نو ياشنفكو علو يبالان يسو باند وقت عند ويفن اروارواطو አንዱ በጣም ግዙፍ የሆነ ወይፈን ሲያሯሩጠው ሰዎች በዙሪያው ያሉ ሰዎች አንተራ ጀግና አይደለህም እንዴት ትሮጣለህ ለዚህ ወይፈን አሉት وما يدري الثورة انني عنترا ይሄንን ወይፈን እኔ አንተራ መሆኔን ማን ይነግረዋል የት ያቃልና እኔ ጀግና መሆኔን የት ያቃልና እጋፈጠዋለሁ አለ ይባላል በዚህ ፖይንት ምክንያታዊ ሆነ ማለት ነው እልህ ጀግንነት ቁጭት ለሰው ልጅ ህይወት በጣም ወሳኝ ነገሮች ናቸው እንድናድግ እንድንለወጥ ካለንበት ሁኔታ የተሻለ ደረጃ እንድንደርስ የሚያደርጉ ተፈጥሯዊ ባህሪዎች ናቸው ግን ቦታ ቦታ አላቸው ትህትና ምክንያታዊነት የሚያስፈልጉባቸው ቦታዎች ላይ ደግሞ እነኛን ባህሪዎች መጠቀም እጅግ በጣም ያስፈልጋል የሚለውን እንደመነሻ ለማንሳት ነው ቀደም ወንድሜ አቅራቢው አቶ ፍሬዘር አንድ ቦታ ላይ ለመدرس ያለን ውሳኔ በሚል አጻፋን የመመለስ ፍላጎት እንደሆነ አንስተዋል እኔ ደግሞ በሌላ በኩል ሳየው የምንፈልገው ነገር ለማሳካት ያለ ቁርጠኛ ውሳኔና ከዛ ተቃራኒ ያለ ነገር ላለመቀበል ያለ ቁርጠኝነት ነው የሚል ሐሳብ ለመጨመር ያክል ነው የምንሄድለት የምንታገልለት ነገር ትክክል ነው ወይስ አይደለም የሚለው ግን ከምክንያታዊነታችን ጋር የሚያዝ ይሆናል ህፃን ሆነንም ይህ ባህሪ ተፈጥሯዊ ስለሆነ በህፃንነታችን በተለይ የተወሰኑ 3 እና እስከ 5 አመት እድሜ በሚሆነን ጊዜ አታድርጉ የተባለውን ማድረግ አድርጉ የተባለውን ደግሞ አለ ማድረግ መገለጫችን የሚሆንበት ኤጅ አለ እድሜ አለ ያ እድሜ ማንነታችን የምናረጋግጥበት እኔም የራሴ ሐሳብ ያለኝ ሰው ነኝ ብለን ለሌላው ለመግለጽ የምንጥርበት የስነ ልቦና ጊዜ ይመስለኛል ያ ግን የተገራ ካልመጣ ትልቅም ሆነን ይቀጥላል የልጅነት አእምሮ በጊዜ ሂደት የተገራ በእውቀት የበሰለ በምክንያታዊነት የታወጀ ካልሄደ ያ የህፃንነት ጊዜ የነበረን አመለካከትና ስሜት ትልቅም ሆነን የሚቀጥልበት እድል አለ ፊዚካሊ አድገናል ግን አእምሯችን አብሮ ካላደገ እንግዲህ የእድር አለቃም ምን ሆነው እኛው ነን የሀገር መሪም ምን ሆነው እኛ ነን የሃይማኖት መምህርም ምን ሆነው እኛ ነን የተለያዩ ቦታዎች ላይ የምንቀመጠው እኛው ነንና
يا يهز عن النت عمرو يتجرى يدق ممتات كالجنة مسراتي تأيك قلبي ياسبالو كالجنة يالتجرى نجري هوننا تلك هونن ما قدو يفجال زي لجوش لايم جمرو يهنن سميت انديت نو من قرى الله تشومي لو نجر سرا يفلقال يميل منتالي اللي مكنيات او ينتن كساته ليلان يون وغن بچاس ايهون راسن ميات افال قدمي تتكسو مسالي هونو عند بابا لمال عملاكي هوي تقارانين اواكي ادرگلين يمي بال تمواغاچين اواكي ادرگلين انين يغودا مسلوت السنم منين ميغودا اينت يقل حكا هيد اللي هيد بني چلالنا ريزنبل يوانا مكنياتاوي ادرگلين تمواغاچين يميل ابابا لمال عند تيد توك يمي بال امريكا وست ميزاگاج جن بدتلاعي علاماتم ያለን እንደዚህ አይነት ሾው አለ ታውቁታላችሁ እዛ ላይ አንድ ምሁር ያቀረበው ፕሮግራም ላይ እናልባት ከዚህ ጋር በጣም ይያዛል ብዬ ስለማስብ ነው አንድ ጓደኛዬ ከሚስቱ ጋር ተለያየ አለ ፍች ፈጽሟልና ለምን እንደው የተፋታችሁት ስለው አይ ምግብ ላይ ጨዋ በስታ ነው አለኝ አለ እንዴት ጨዋ በዛችና ፍጭ ፈጸማል እንዴ ብለን ጠየቅነው አይ ጨው ስታበዛ ጨው በስቷል አልኳት አይ ጨው አልበዛም አለችኝ እንዴ በስቷል እንጂ አረ በፍጹም አልበዛም አረ ባክሽ በስቷል አይ አልበዛም ብያለሁ የኔ እናቴ የምትጨምረውን ያክል ነው ጨመርኩት መጠኑን አይ እንግዳ እንደዛ ከሆነ እናትሽ ችግር ነው ማለት ነው እናትሽ መመጠን አይችልም ማለት ነው አይ አንተ እናት ናቸው እንጂ ይህንን አይነት ወጥ እንዳታውቅ ያደረጉ እሳቸውም ይመጥኑበት መንገድ የተሳሳተ ስለሆነ ነው አደገ ጉዳዩ ጉኖ ጉኖ መጨረሻ ላይ ትዳር ፈረሰ ያ ሰው ምን ይላል ልጆቼን ከመበትን ምን ነው የመጀመሪያዋ ላይ ባለፍኳት በተውኳት ጨው በስቷል ስላት አልበዛም ስትለኝ በቃሽ ኢትስ ኦኬ እዛች ላይ ባቆም ኖሮ አይቀጥልም ነበር ማህበራዊ ህይወታችን ውስጥ ዳራችን ውስጥ ፖለቲካችን ውስጥ ሁሉም ነገራችን ውስጥ አግራቬት የሚያደርግ አንዱ አንዱን ያነሳሳው አንዱ ላንዱ ምላሽ እየሰጠ እየተፋፋመ እንደሄደ የሚያደርገው እለ የሚባለው ነገር ነው እሱን ነገር በሁሉም የህይወታችን መስክ አስሶ ማውጣት ያስፈልጋል እኛና ኢጎአችን የተለያየ መሆኑን ማወቅ በጣም ወሳኝ ይመስለኛል ኢጎ የሚባለው ስለራስ ያለ ከልክ ያለፈ ግምት ራሱን ያ ኢጎ የምንለው ነገር የሚገልጽባቸው መንገዶች አሉ ኤካርት ቶል የሚባል ጸሐፊ እንደሚጠቅሰው ኢጎ ራሱን በተለያየ መንገድ ይገልጻል በገንዘብ ይገልጻል በስልጣን ይገልጻል በሐሳብ ይገልጻል ኢጎ ራሱን ሲገልጽ ደግሞ እኔ ማለት ያ ሐሳብ ነኝ እኔ ማለት ያ ስልጣን ነኝ እኔ ማለት ያ ዘር ነኝ እኔ ማለት ያ ነኝ ብለን ራሳችንን ምንገልጽባቸው ነገሮች አሉ ያ ሐሳብ ሲነካ እኔ እንደፈረስኩ እኔ እንደተነካው ቆጥረና መከላከል ጀምራለሁ ለውስጥ ገባለሁ ለምን እኔ እየፈረስኩ እንደሆነ ነው ማስበው የፈረሰው ግን ሐሳቡ ነው ሐሳቡንና እኛን ለይተን ማናይ መሆን እንጀምራለን ኢሞሽናል አታችመንት ይፈጠራል ይላል የስሜት መጋባትና መተሳሰር ይፈጠራል ከዛ ሐሳብ ጋር ይሄንን ለማስወገድ ምንድነው መፍትሄው ንቃተ ህሊና አእምሮአችን እና ልቦናችን ንቁ መሆን አለበት ይሄንን ሐሳብ ተቆጥጬ ተናድጄ በእልህ ስናገር ሪያሊቲ ነው ምክንያታዊ ነኝ ወይስ ስሜቴን ነው ዲፌንድ ያደረኩ ያለሁት የሚለውን ነገር ለመለየት የሚያስችል ራቅ ብሎ ዲታችድ መሆን መለየት ይፈልጋል በራስ መቆም ይፈልጋል በራስ መተማመንም ይፈልጋል አንድ ጊዜ ከበታችነት ስሜትም የተነሳ ራሳችንን
ለመከላከል ጥረት ምናደርግባቸው ሁኔታዎች ይኖራሉ። ኢቲቃ ቢነፍስ ወይም በራስ መተማመን የሚባለው ነገር እጅግ በጣም ወሳኝ ነው። ሃይማኖታዊ አስተምሮቱም ላይ ይህንን ሁኔታ ሐሚየተል ጃሂልያ ብሎ ቁርአን ላይ ይጠቅሰዋል። ሐሚየተል ጃሂልያ ማለት የማህይማን ወገንተኝነት ለእውነት ሳይሆን ለኛ ላለው ነገር ያለ ጭፍን ወገንተኝነትና ወኔ እጅግ በጣም የተወገዘ ጉዳይ ነው። ይህንን ተቃራኒ ግን ሰኪናን ያለሳል ቁርአን ላይ። ሰኪና ማለት መረጋጋት፣ መስከን፣ በራስ መተማመን፣ ሐሳብን በሐሳብ ለመመከት፣ ሐሳብ ሲነሳ ሐሳቡን ብቻ የመመለስ ብቃት፣ የውስጥ መረጋጋት ይጠይቃል። መረጋጋት የሚመጣው ደግሞ በራስ ከመተማመን ነው፣ በራስ ከመቆም ነው የሚመጣው። ያ አይነት ከእውነት ውጭ በሆነ ነገር ላይ የምናሳያቸው እልሆችና ሞገደኝነቶች ከውስጥ መሸነፍም ጋር ይገናኛሉ። ሞገደኝነትን ቁርአን በሶስት አንቀጾች በጣም በጽኑ አውግዟቸው እናገኛለን። የዓድ የሚባሉ ህዝቦች ነበሩና እነሱን ሲገልጽ በጌታቸው ታምራት ካዱ፣ መልእክተኞችንም አመጹ፣ የሃያል ሞገደኛን ሁሉ ትእዛዝም ተከተሉ ብሎ ያስቀምጣል። ሃያል ሞገደኛ ማለት በጣም ኃይል በኃይል በሞገድ ብቻ የሚሄድ ሰው፣ ምክንያታዊ ያልሆነን ሰው። በሌላ አንቀጽ ላይ ደግሞ ጨካኝ ሞገደኛ የሆነም ሁሉ አፈረ ይላል። የመጨረሻው ማለቂያው እፍረት ነው የሚሆነው። ሰው በራሱ ላይ ምክንያታዊ ሆኖ ነገሮችን ማስኬድ ካልቻለ ይህ ምክንያታዊነት መጨረሻ ላይ ሀፍረትን የሚያመጣ ነው የሚሆነው። የአእምሮ እና የልቦና ንቃት ያልኩት ላይ ትንሽ ነጥቦች ላክል። የሰው ልጅ ቅድም በፍልስፍና የተተነተነው አለ፣ ሌላ አይነት አመዳደብም ደግሞ እንዲሁ የሚያነሱ ምሁራን አሉ። አእምሮ አለ፣ ልቦና ወይም ልብ አለ፣ እጅ አለ። አእምሮ እውቀትን ነው የሚወክለው፣ ልቦና እዝነትን፣ ርህራሄን የሚወክሉ ነገሮች ናቸው። ቅንነትን የሚወክል ነው ልቦና። እጅ ደግሞ አክሽንን፣ ተግባርን የሚወክል ነው። የሁለቱ መስተካከል ነው ተግባርን የሚያመጣው። እንዴት ነው አንድ ሰው ምሁር ሆኖ ለምንድን ነው መጥፎ ነገር የሚሰራ ብላችሁ አስባችሁ ታውቃላችሁ? ምሁር ሆኖ ለምን መጥፎ ነገር ያደርጋል? የልቦና ቅንነት ሲጎል ነው። የልቦና ቅንነት፣ ፈሪሃ አምላክነት ካልተጨመረበት እውቀት ብቻውን ጠቃሚ ሊሆን አይችልም። እውቀት ከሌለ ደግሞ ቅን ልቦና ብቻውንም አውዳሚ ሊሆን ይችላል። በቅን ልቦና የተሳሳተ እውቀት ኖሮ ወይም የተሳሳተ መረጃ ኖሮን ባልተስተካከለ መረጃ በቅንነት ልናጠፋ የምንችልባቸው እድሎች ከፍተኛ ናቸው። ስለዚህ ምን ያስፈልጋል? አእምሮን በእውቀት ማነጽ ያስፈልጋል። ልቦናን ደግሞ ወደ አምላክ በመቅረብ በመንፈሳዊነት ማነጽ ያስፈልጋል። እነዚህ ሁለት ነገሮች ካላሟላን እንደ ማህበረሰብ መሻገር ከባድ ነው የሚሆነው ብዬ አምናለሁ። መሻገር ከባድ ነው። እውቀት ብቻውንም አይጠቅመንም፣ ቅንነትም ብቻውን አይጠቅመንም። በቅንነት ልናጠፋ እንችላለን። እውቀት ኖሮን ደግሞ ሆም ብለን ቅንነት ከሌለን ጥፋት ላይ እንወድቅ እንችላለን። እነዚህ ሁለት ነገሮች ለማድረግ መጣር ያስፈልጋል። የአእምሮ መድኃኒቱ ንባብ ነው። ራሳችንን በንባብ ማዳበር፣ አንባቢ ትውልድ መፍጠር ያስፈልገናል። በተለይ በዚህ በሶሻል ሚዲያ ዓለም ቅንጭብጫቢ እውቀት እውቀት በጥቅስ አይገኝም። እውቀት በጥልቅ ንባብ ነው የሚገኘው። እና ማህበረሰባችንንም ኤሊቶቻችንም ልሂቃኖቻችንንም ወደ እውቀት ማምጣት ያስፈልጋል ብዬ አስባለሁ። ሌላው ከተሞክሯችን፣ ከህይወት ተሞክሯችን፣ ከሌሎች ዓለማት ተሞክሮ መውሰድ ያስፈልጋል። ሀገራት ለምን ፈረሱ? ሀገራት ለምን ወደቁ? ምንድን ነው እዛ ጋ ያለው ችግር? እኛ የተለየ ህግ አለ ወይ? ለኛ ለሌላ አገር ሰርቶ እኛ ጋር የማይሰራ ህግ የለም። የተፈጥሮ ህግ ለሁሉም ነው የሚሰራው። ሌላ ቦታ ላይ ያሉ ጥፋቶች ያስከተሏቸው ውጤቶች እኛም ጋር ያን ጥፋት ከሰራን
መከሰታቸው የማይቀር ነው የሚሆነው። በተለየ መልኩ ትሪት ልንደረግ አንችልም እኛ ተፈጥሮ ላይ ሁሉም እኩል ስለሚታይ ማለት ነው። እነዚህንም ትምህርቶች እየወሰን ወደ አገራችን ያመጣን አስዒዱ መንውዒዘ ቢገይሪሂ ነብዩ መሐመድ ይሄንን ብለዋል። ብልህ ማለት እድለኛ ማለት በሌላው የተመከረ ነው። ሌላ ቦታ ላይ የደረሰን ጉዳት እሱ ላይ እንዳይደርስ የተማረ ሰው ነው። እሱ ጋር ደርሶበት የተማረ አይደለም፣ ሌላ ቦታ ላይ ያለን ነገር አይቶ የተማረ ነው ብለዋልና ከሌሎችም በመማር ራሳችንን ማነጽ ያስፈልጋል። ለማጠቃለል ያክል እልህ እጅግ በጣም ያስፈልገናል። መልካም ግብን ለማሳካት ትልቅ ደረጃ ለመድረስ ገንቢ የሆነ ኃይል ነው። እሱ ከሌለ ሰብአዊ ማንነታችን ደካማ ይሆናል። ግፍን መቋቋም አንችልም፣ ግፍን አንቃወምም፣ ለመልካም ነገር ራሳችን አናነሳሳም እልህ ከሌለን። እልህ መንገድ ሲስት ሞገደኝነት ነው፣ እውነትን ያለመቀበል ነው። በእውነትም ባለመቀበል ውስጥ ሁለት ነገሮችም በውስጡ አሉ። ኩራት አለ፣ ንቀት አለ። ኩራትና ንቀት በሌላኛውም ወገን ላይ ሌላ ኩራትና ንቀትን ያመነጫሉ። መደማመጥ ሲኖር፣ እርስ በርስ መከባበር ሲኖር ግን እነኚህን ነገሮች አስወግደን ወደ ተሻለ ዓለም ኢትዮጵያንም ወደ ተሻለ ደረጃ እናሸጋግራለን የሚል እምነት አለኝ። አመሰግናለሁ።